ሄሎ እንዴት ናችሁ? ደህና ናችሁ አላችሁ? ዛሬ ማሳያችሁ በእናታችሁ በእናታችሁ ሰብስክራይብ አድርጉ። በእናታችሁ በእናታችሁ ወቅቱ ቋፕ ነኝ ሻ ሰብስክራይብ አድርጉ። በእናታችሁ በእናታችሁ ሰብስክራይብ ለማ በእናታችሁ በእናታችሁ ሰብስክራይብ አድርጉ። ወቅቱ ቋፕ ዩቲዩበሩ እኔ አይደለም ዩቲዩበሩ እኔ ከእሱ አጋር ነኝ። ዩቲዩበሩ እዛው ሽንት ቤት ነው እና አሁን በእናታችሁ ለምናችሁ ብለሆን እና በእናታችሁ በእናታችሁ ሰብስክራይብ ሰብስክራይብ በእናታችሁ ሰብስክራይብ አንድ ሺህ ብላ በእናታችሁ በእናታችሁ ሼር እያደረጋችሁ ላይክም እያደረጋችሁ በእናታችሁ በእናታችሁ ኮሜንት እየጻፋችሁ ሀሳባችሁን እየገለጻችሁ እኔ ምን እያላክላችሁ በእናታችሁ በእናታችሁ ያው ሰባት ሰብስክራይብ ብቻ ነው የለኝ። አሁን ዳዩት ቅድም ቆይ ካዩት ግን ሰብስክራይብ ነው ያኔ እስካሁን ስንት እንደሆነ አሁን ግን በእናታችሁ ሰብስክራይብ እያደረጋችሁ ሰብስክራይብ እያደረጋችሁ ሰብስክራይብ ሰብስክራይብ እያደረጋችሁ የበረታችሁ ሰብስክራይብ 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 ያሁን ስራይሞላ ሰባት ሰው ሰብስክራይብ ያደርገው ሼር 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 እያደርገ ያኛው ሼር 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 እያደርገ እየበረታ ነው እንበረታለን። እንደዛ ነው እሺ፣ እንደዛ ነው እና እየበረታ ነው። እየበረታ ነው እና ቻው በቃ ቻው።